በዚህ የንጻውበት ብቻ አይደለም ጎልቶ የሰነበተው አፍሪካውያን ራሳቸውን የሚገልጡበት ዓለምም ስለ አፍሪካ የሚያንጸባርቀውን አሉታዊ አመለካከቶች ለመቀልበስ ጭምር የተጠቀሙበት አዳራሽ ራስቴንከን 1952 ዓ.ም ግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ለአፍሪካውያን ሕዝብ የወደፊት ድገት መታሰቢያውን ዘንድ ከሐሳባቸው አንቀተው መርቀው የከፈቱት ነው የአፍሪካ አዳራሽ። በመሃል አዲስ አበባ ካዛንቺስ የሚገኘው የህንጻ በወቅቱ የግንባታ ወጪ በ6 ሚሊዮን ብር ተገንብቷል። ቀዳማዊ ኃይለ ሥላሴ ከኬንያው ፕሬዝዳንት ጆሞ ኬንያታ፣ ከጋናው ፕሬዝዳንት ኳሚ ንኩሩማ፣ ከግብጹ ፕሬዝዳንት ጋማል አብዱል ናስር፣ ከታንዛኒያው ፕሬዝዳንት ጁሊየስ ኔሬሬ፣ ከጊኒው ሴኮቱሬና ከሌሎች መሪዎች ጋር በመሆን ነበር የቀድሞውን የአፍሪካን አንድነት ድርጅት ያውኑን የአፍሪካ ህብረት ግንቦት 20 ቀን 1955 ዓ.ም የመሰረቱት። የዛሬ 61 ዓመት የአፍሪካ አንድነት ድርጅትን ለመመስረት እነዚህ የህብረቱ መስራቾች ፊርማቸውን ያኖሩት በአውሮፓ ህብረት የአፍሪካ ኢኮኖሚ ኮሚሽን ቅጥር ግቢ ውስጥ ያለውና የአፍሪካ አዳራሽ በመባል በሚታወቀው በዚህ ህንጻ መሰብሰቢያ አዳራሽ ነበር። Ethiopia has a track record of close association with the establishment and consolidation of prominent multilateral organizations. ኢትዮጵያ የባለ ብዙ ወገን ድርጅትን ከማቋቋምና ከማጣናከር ጋር ጠብቅ ግንኙነትና ታሪክ አላት። ኢትዮጵያ በ1923 ዓመተ ምህረት ከሀገሪቱ ወደ ሊግ ኦፍ ኔሽንስ በመቀላቀል የመጀመሪያ ሀገር ስትሆን በ1945 ደግሞ የተባበሩት መንግስታት ድርጅት መስራች አባልና በ1963 ዓመተ ምህረት የአፍሪካ አንድነት አደራጅም ነበረች። ከዚህ በላይ ኢትዮጵያ ኃላፊነቶቿን በመወጣት ረገድ ለባለብዙ ወገንተኝነት ጽኑ ቁርጠኝነት ያሳየ ሲሆን ይህም በኢትዮጵያ በመንግስታት መቀያየር ውስጥ ያልተለወጠ ጭምር ነው። ቀድሞኑ በጥቁር ህዝቦች ልብ ውስጥ በደማቅ የጀግንነት ታሪክ የተሳለችው ኢትዮጵያ የመጀመሪያውን የአፍሪካ አንድነት ድርጅት ጉባኤ ለጥቁር ህዝቦች ቤት ለምቦሳ ስትል በቀዳማዊ አጼ ኃይለ ሥላሴ ትእዛዝ በፍጥነት ገንብታም ታሪካዊ አዳራሽ በታሪክ ውስጥ አሰፈረች። እነዚህ አዳራሹ ድምቀቶች ናቸው። የአፍሪካን የትናንት ጭቆናና መጻኢ ተስፋን ያመለክታሉ። እርግጥም በኢትዮጵያዊው እጅግ የተከበሩ የዓለም ሮሬት ሜትር አርቲስት አፈወርቅ ተክሌ የሳሏቸው የመስታወት ስዕሎች በአዳራሹ መስኮቶች ላይ ውበትን አላብሰውታል። አፍሪካ አዳራሽ በኋላ ለአፍሪካ ኢኮኖሚ ኮሚሽን መስሪያ ቤት ተሰጥቷል። ይህንን ታሪካዊ ህንጻ ከግማሽ ምዕተ ዓመት በኋላ በመንግስታቱ ድርጅት የገንዘብ ድጋፍ ጥገናና እድሳት አግኝቷል። ራሷን ከአዲስ ውበት ጋር አብራ ያላበሰች ከምትገኘው የዲፕሎማቲክ ከተማ አዲስ አበባ ጋር ገጥሟል። ኮሪደር ለአዲስ አበባ ድምቀት፣ የአፍሪካ አዳራሽ እድሳት ደግሞ ለዘመናዊ የአፍሪካ ታሪክና ባህል አንጸባራቂና የቱሪስት መዳረሻ በር ከፋሽ ነው። ቀድሞኑ አዳራሹን ለሚያውቁ በምናባቸው ብቻ ሳይሆን መጥተው ቢያዩትና ቢመለከቱት በእርግጥም ውበት መደረቡን፣ እንዲሁ እድሳቱ ታሪካዊና ባህላዊ የኪነ ህንፃ ይዘቶችን ጠብቆ መከናወኑን ማንሳታቸው አይቀሬ መልክ ተላብሷል።